ሶማሊያ ጥቃት ፈጸመች። ኢትዮጵያና ዩኤኢ በተጠንቀቅ ቆመዋል። በዛሬ ዝግጅታችን በሶማሊያ ሞቃዲሾ ካምፕ ውስጥ በርካታ የአረብ ኤምሬትስ ወታደሮችና የባህሪን መኮንኖች እንዲሁም 7 ኢትዮጵያውያን ላይ አስከፊ ጥቃት ማድረሷን ተከትሎ ከአለም ሀገራትና ከዩኤኢ ለሶማሊያ ምን ምላሽ እንደተሰጣት፣ ጥቃቱ በማን እንዴትና መች እንደተዘነዘረ፣ ከዚህም የተነሳ ወደፊት ሊከሰት የሚችለውን አደገኛ ጥቃት ለመከላከል የኢትዮጵያና የዩናይትድ አረብ ኤምሬትስ ወዳጅነት ሀገራት ወታደራዊ ግንኙነት ምን ላይ ደርስ እንደሚችልና የሶማሊያ መንግስት ለዚህ አስከፊ ጦርነት ምን ያልተጠበቀ ምላሽ እንደሰጠ እንዲሁም ስለዚህ አንዳንድ ውስብስብ ጉዳዮችን የምናስቃኛችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ያል በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ፣ ቪዲዮን ላይክ በማድረግ ቤተሰቡን ይቀላቀሉ። ያል ወደ መረጃው እናሳልፋችሁ። በኢትዮጵያና በሶማሊላንድ መካከለ የተደረገውን ታሪካዊና ውስብስብ የተባለ የወደብ ስምምነትን ተከትሎ ሶማሊላንድን እንደ አንድ የራሱ ግዛት አድርጎ የሚመለከተው የሶማሊያ መንግስት የገነባውትን ህዝባዊ አንድነትና የሀገር ሉዓላዊነትን በመጣስ የግዛት አንድነትን የሚያፈርሰው ስምምነት ዓለም አቀፍ ህግ የጣሰ ነው በማለት ከፍተኛ የሆነ ፖለቲካዊ ቀውስ ውስጥ በመግባቷ ሀገሪቷ ከአጋር ሀገር ግብጽ ጋር በመሆን ኢትዮጵያ የወደብ ባለቤት እንድትሆን ዋና ተዋናይ የተባበሩት አረብ ኤምሬትስ ናት በማለት በሁለቱም ሀገራት ላይ የጦር ዛቻ መዛቷም አይዘነጋም። ይህን ከፍተኛ ቀውስ ተከትሎም ሶማሊያ ከፍተኛ የሆነ የአሰላለፍ ለውጥ በማድረግ በቀጠናው በሚገኙ ሀገራትና በመላው ዓለም ላይ በማስተጋባት በመታደረገው ከፍተኛ የሆነ ጥረት ከተለያዩ ሀገራት አህጉራዊ እንዲሁም ዓለም አቀፍ ተቋማት በኢትዮጵያና በሶማሊላንድ መካከል የተደረገውን የወደብ ስምምነት ውድቅ እንዲደረግ የጀመረችው ዘመቻ ይሁንታን ማግኘት ሳይችል መቅረቱ የቅርብ ጊዜ ትውስታ ነው። በዚህም ታዲያ ኢትዮጵያና ሶማሊላንድ በወደብ ጉዳይ ስምምነት መፈረማቸውን ተከትሎ በቀጠናው መሪዎች በሉካኖች አማካኝነት የሚደረጉ ጉብኝቶችና ውይይቶች በከፍተኛ ሁኔታ ጨምሮ የነበረ ሲሆን ሀገራችን ኢትዮጵያን በተመለከተ በሚነሱ ሁሉን አቀፍ ኢኮኖሚና ፖለቲካዊ ተቃውሞችና ውዝግቦች መካከል ዓለም አቀፍ ተጽዕኖን በመፍጠር የምትታወቀው ሀገር አሜሪካ የሶማሊያን ሐሳብ በመቃወም በኢትዮጵያና በሶማሊላንድ መካከል የተደረገውን ስምምነት ተከትሎ የሚነሱት አለመግባባቶች በሀገሪቱ የሁለትዮሽ ስምምነት ይፈታ በሚል የሰጠችው ሐሳብ የሶማሊያን መንግስት በእጅጉ ያስቆጣና ያስደነገጠ ጉዳይ መሆኑም የሚታወስ ነው። ይህ በእንዲህ እንዳለም እንዲሁም እንግሊዝ የአሜሪካን ሐሳብ በማጠናከር ሶማሊያና ኢትዮጵያ ስለ ጉዳዩ ጥልቀት ያለው ውይይት በማድረግ እንዲፈቱ የሚያስል ነጥብ ላይ መድረስ አስፈላጊ ነው ከማለቷን በተጨማሪ አዲስ የሚሰራውን የበርበራ ወደብን ለማልማት 25 ሚሊዮን ፓውንድ እንደምትለግስም አስታውቃ ነበር። ይሁን እንጂ የሶማሊያ መንግስት አሻፈረኝ በማለት ከስምምነቱ ይልቅ ነገሩን ወደ ከረረ ጦርነት ውስጥ ከቶታል። በዚህም ከሰሞኑ ሶማሊያ ኢትዮጵያ ሀገራችን የወደብ ባለቤት እንድትሆን ቁልፍ ሚና ከተጫወተችው በሞቃዲሾ ወታደራዊ ካምፕ ውስጥ በሚገኙ የተባበሩት አረብ ኤምሬትስ ወታደሮችና የባህሪን መኮንኖች ላይ እንዲሁም ደግሞ 7 በሶማሊያ ውስጥ በሚገኙ ኢትዮጵያውያን ላይ ከፍተኛ ጥቃት በመሰንዘሯ ዩናይትድ አረብ ኤምሬትስ በሶማሊያ ላይ ክፉኛ የተቆጣች ሲሆን፣ ነገር ግን የሶማሊያ መንግስት ጥቃቱን የፈጸመው አሸባሪው አልሸባብ ነው በማለት ራሱን ከድርጊቱ አስወጥቷል። ታዲያኛም ከዚሁ ጋር በተያያዘ በዛሬ ዝግጅታችን ከሰሞኑ ሶማሊያ የፈጸመችውን አስከፊ ጥቃቶችን የምናስቃኛችሁ ይሆናል። አብራችሁን ቆዩ።
ከሰሞኑ በሶማሊያ ዋና ከተማ ሞቃዲሾ በሚገኘው ወታደራዊ ካምፕ ውስጥ በተፈጸመው ጥቃት የዩናይትድ አረብ ኤምሬትስ ወታደሮችና የባህሪን መኮንኖችን ጨምሮ 5 የጦር መኮንኖች መገደላቸውን ዩናይትድ አረብ ኤምሬትስን ያስቆጣ ጉዳይ ሲሆን፣ ሀገራችን ኢትዮጵያም ይህን በሶማሊያ ውስጥ የተፈጠረውን ድርጊት በጽኑ አውግዛዋለች። በዚህ በሶማሊያ በተፈጸመው አስከፊ ጥቃት 3 የኤምሬትስ 1 የባህሪንና የሶማሊያ የጦር መኮንኖችን ጨምሮ ቢያንስ 5 ሰዎች መገደላቸው ታውቋል። በጥቃቱ ከተገደሉት የአረብ ኤምሬትስ የጦር መኮንኖች መካከል ከፍተኛ ስልጣን ያላቸው የሚገኙበት ሲሆን፣ ከነዚህ መካከልም በሶማሊያ ውስጥ ኤምሬቶች ካላቸው ሚና አንጻር ወሳኝ ሚና የነበራቸው ከፍተኛ ወታደራዊ መኮንን የሆኑት ኮሎኔል መሐመድ አልመንሱር ከተገደሉት መካከል ናቸው። በዚህ አስከፊ ጥቃት ምክንያትም ሶማሊያ በተለይም ከዩናይትድ አረብ ኤምሬትስ ጋር ያላትን ግንኙነት እንደሚያጠለሸውም ተንታኞች በመግለጽ ላይ ይገኛሉ። የሽብር ድርጊት ጥቃቱን የፈጸሙት ግለሰቦች ወደ ወታደራዊ ካምፑ በመግባት አሰልጣኞችን ኢላማ በማድረግ ነበር ተኩሱን የከፈቱት። ይህን አስከፊ ድርጊት ተከትሎም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጥቃቱን አስከፊ የሽብር ድርጊት በማለት ያወገዙ ሲሆን፣ ነገር ግን ይህን ጥቃት ያደረሰው አሸባሪው አልሸባብ ነው በማለትም ነገሩን አለባብሰው አልፈዋል። ይህን አስከፊ ድርጊት ተከትሎም አቡዳቢ በርካታ የጦር አውሮፕላኖችን ወደ ሞቃዲሾ የላከ ሲሆን፣ ጥቃቱን አስመልክቶ ዩናይትድ አረብ ኤምሬትስ ድርጊቱን የፈጸመው የሶማሊያ መንግስት መሆኑን በማመን በሶማሊያ ላይ ትልቅ ቁጣን አስከትለዋል። ከዚህም ጋራ በተያያዘ ኢትዮጵያና ዩናይትድ አረብ ኤምሬትስ ሶማሊያ ወደፊት ሊፈጽም የሚችል ጥቃት ለመከላከል ወታደራዊ ትብብራቸውን ይበልጥ እንደሚያጠናክሩም እየተጠበቀ ነው። ይህ በእንዲህ እንዳለም በደቡባዊ ሶማሊያ በምትገኘው ጌዲዮ ክልል ውስጥ ታጣቂዎች ሌሊት ላይ በፈጸሙት ጥቃት 7 ኢትዮጵያውያን የተገደሉ ሲሆን፣ በዚህም የተቀሩት በርካታ ኢትዮጵያውያን ስጋት ውስጥ መሆናቸው ታውቋል። በዚህ አስከፊ ድርጊትም የሶማሊያ መንግስት ጥቃት ፈጻሚው አልሸባብ ነው ሲልም እጁ እንደሌለበት የገለጸ ሲሆን፣ ይሁን እንጂ አንዳንድ የሶማሊያ ፖለቲከኞች ግድያውን የፈጸመው እራሱ የሶማሊያ መንግስት ነው በማለት በድረገጻቸው ላይ አስፍረውታል። በመሆኑም ታዲያ ምንም እንኳን በተደጋጋሚ የሶማሊያ መንግስት ለዚህ ድርጊት ኃላፊነቱን የሚወስደው አሸባሪው አልሸባብ ነው ቢሉም፣ ነገር ግን ይህ አባባላቸው አቡዳቢን ብዙም ማሳመን አልቻለም። ይህ አስከፊ ያልተጠበቀ ጥቃት ዩናይትድ አረብ ኤምሬትስና ኢትዮጵያን ጨምሮ ከተለያዩ ዓለም አቀፍ ሀገራትና ትላልቅ ድርጅቶች ቁጣንና ውግዘትን ያስከተለ በመሆኑም ሶማሊያን በስተመጨረሻም ስጋት ውስጥ ከቷታል። ይህ ጥቃት የተፈጸመበት ወታደራዊ ካምፕ ለሶማሊያ ታጣቂ ኃይሎች ወሳኝ ማሰልጠኛ ሲሆን፣ በተባበሩት አረብ ኤምሬትስ የሚተዳደር እንዲሁም ዩናይትድ አረብ ኤምሬትስ ለሶማሊያ ደህንነትና መረጋጋት የምታደርገው ድጋፍ አካል ነው። የተባበሩት አረብ ኤምሬቶች በሶማሊያ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ከሶማሊያ መንግስት ጋር ወታደራዊና ሰብአዊ እርዳታ ለመስጠት የሁለትዮሽ ስምምነት መፈራረማቸው የሚታወስ ሲሆን፣ የተባበሩት አረብ ኤምሬትስ በሶማሊያ በተለያዩ አካባቢዎች የመሰረተ ልማት አውታሮች እንደ ወደብ፣ መንገዶች፣ ሆስፒታሎችና ትምህርት ቤቶች ባሉ የልማት ፕሮጀክቶች ላይ ኢንቨስት ሲያደርጉ ቆይተዋል። በተጨማሪም የተባበሩት አረብ ኤምሬትስ ሞቃዲሾ ውስጥ ኤምባሲ ካላቸው ጥቂት ሀገራት መካከል አንዷ ስትሆን፣ ከሶማሊያ መንግስትና ከአንዳንድ ክልላዊ መንግስት ጋር የጠበቀ ግንኙነት እንደነበራቸውም ይነገራል። የሶማሊያ መንግስት ድርጊቱን ፈጽሟል ያለው አልሸባብ በደቡባዊና መካከለኛ ሶማሊያ ሰፊ አካባቢዎችን የተቆጣጠረ ሲሆን፣ ከዚህን ቀደም አሸባሪ ቡድኑ ኢትዮጵያ ሀገራችንን ጨምሮ ጎረቤት ሀገራትን እንደ ኬንያ፣
ዩጋንዳ፣ ጅቡቲና ሞሮኮ ባሉ ሀገራት ውስጥ በርካታ የአጥፍቶ ጠፊ ጥቃቶችን ፈጽመዋል። ይህ አሸባሪ ቡድን በዋናነት የመንግስት ባለስልጣናትን፣ የጸጥታ ኃይሎችን፣ ሲቪሎችንና የውጭ እርዳታ ሰራተኞችን ኢላማ ያደርጋል። አልሸባብ በዩናይትድ ስቴትስ፣ በተባበሩት መንግስታት ድርጅትና በአፍሪካ ህብረት በአሸባሪነት የተፈረጀ ሲሆን አሸባሪ ቡድኑ ብዙውን ጊዜ የአጥፍቶ ጠፊ ስራዎችን በመስራት በዓለም ላይ ይታወቃል። በኢትዮጵያና በሶማሊያንድ መካከል የተደረሰው ታሪካዊ የደብ ስምምነትን ተከትሎ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ ድብቅ አላማ እንዳላትና በሶማሊያ የውስጥ ጉዳይ ጣልቃ ገብታለች ሲሉ መክሰሳቸው የሚታወስ ሲሆን ኢትዮጵያ በ1991 ከሶማሊያ ነጻነቷን ያወጀችው ነገር ግን በየትኛውም ሀገር እውቅና ያላገኘች ሶማሊያንድ ሀገር እንድትሆን በመደገፍ እየጣረች ነው ብለዋል። ክለውም ኢትዮጵያ በሶማሊላንድ የባህር ዳርቻ ላይ የባህር ኃይል ጦር ሰፈር ለማልማት የሚያስችል የመግባቢያ ስምምነት ከሶማሊላንድ ጋር መፈራረሟና ይህም የሶማሊላንድ የግዛት ወሰን እንደሚቆጣጠር እንዲሁም ለብሔራዊ ደህንነቴ ስጋት ነው ሲሉም ተችተዋል። ከዚሁ ጋር ተያይዞ በሶማሊላንድ ግዛት ውስጥ የምትገኘው የአዋዳል ክልል ደግሞ ከሶማሊያ መንግስት ጋር በማበር ለኢትዮጵያ ከተሰጣት ወደብ ወደ 12 ኪሎ ሜትር የሚሆነው በግዛቴ ውስጥ የሚገኝ በመሆኑ ኢትዮጵያ በግዛቴ ውስጥ ወደብን የማግኘት እድሏ ዜሮ ነው በማለትም አዲስ መግለጫ ከሰሞኑም አውጥታለች። በመሆኑም ሶማሊላንድ የሉዓላዊ ግዛቴ ናት የምትለው ሶማሊያ ሶማሊላንድን በመከፋፈል ስራ ላይ ተጠምዳ እንደምትገኝ ተሰምቷል። በዚህም ምክንያት አሁን ላይ ነገሩ እየከረረ በመምጣቱ ይህ ሁኔታ በአፍሪካ ቀንድ ላይ ውጥረትን ከመፍጠሩን ባሻገር ወታደራዊ ግጭት እንዳይፈጠር ስጋት ሆኗል። እንዲሁም ከሰሞኑ በአሰቃቂ ሁኔታ በተፈጸመው የሰባት ኢትዮጵያውያን ግድያ ለሌሎች በሶማሊያ ውስጥ ለሚገኙ ኢትዮጵያውያን ደህንነት ከባድ ጭንቀትና ስጋት ሆኗል። ይህ በእንዲህ እንዳለም የሶማሊያ ፖለቲከኞችና ታጣቂ ሰዎች ተቃውሞ ከማሰማት ባሻገር ወደ ግጭት የሚያመሩ ቁጣ የተሞላበት ንግግሮችን እያደረጉ ነገሩን እያባባሱት ይገኛሉ። ይህ ጥቃት በዚህ አስከፊ ሁኔታ ከቀጠለ ግን ኢትዮጵያና የተባበሩት አረብ ኤምሬቶች በሶማሊያ ላይ ጥቃት ለማድረስ ወታደራዊ ትብብራቸውን ይበልጥ እንደሚያጠናክሩም ይጠበቃል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን በዛሬ ዝግጅታችን እንደ ተደስታችሁበትና በኢትዮጵያና በሶማሊላንድ መካከል የተደረገውን ታሪካዊ የተባለ የወደብ ስምምነትን ተከትሎ ሶማሊያ ስለከፈተችው አስከፊ ጥቃት አጠቃላይ ሁኔታ በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ደግሞ ለእናንተ ይጠቅማሉ ብለን ያሰምናቸው መረጃዎች ይዘላችሁ ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይሁን።